አይገባም ብለው የተጠራጠሩት የግብጽ ሽንኩርት ይሻለናል፣ የግብጽ በጢ ዱባ ይሻለናል ያሉት ምድረ በዳ ረግፈው ቀሩ ይላል እግዚአብሔር የተጠራጠሩት። ነገር ግን እንገባለን ሀገራችን እግዚአብሔር ይረዳናል ያሉት ወጣቶች ግን በኢያሱ ቅድም እንደነገራችሁ በኢያሱ መሪነት እስራኤል ወይም ፍልስጤም ኢየሩሳሌም ድረስ ገብተዋል። እንኳን ደስ አላችሁ ወገኖቼ። ይሄንን ነው ዮሐንስ አፈወርቅ ሲያመሰጥረው እነሱ ምድራዊ ርስትን፣ ምድራዊ ሀብትን፣ ምድራዊ በረከትን እንዲያገኙ አገለገሉት፣ ምድረ በዳ አመሰገኑት፣ ዘመሩለት፣ ጸለዩ፣ ወደ እግዚአብሔር አመለከቱ፣ ንስሐ ገቡ ይላል። እኛ ግን የምናገለግለው እንደነሱ ምድራዊት ኢየሩሳሌምን ፍልስጤምን ሳይሆን ሰማያዊ ሀብት የሚገኝባትን ሰማያዊ በረከት የሚገኝባትን ሰማያዊት ኢየሩሳሌም መንግሥተ ሰማያትን ለመውረስ ነው እኛ የምናገለግለው እግዚአብሔርን ብሎ አመስጥሮታል ሊቆ ዮሐንስ አፈወርቅ ወገኖቼ። ስለዚህ ቅድም እንደነገሯችሁ እንሻገራለን፣ ተሻገሯት እንዳሏችሁ እንሻገራለን ነው። እስራኤል በምድረ በዳ ውጣ ውረድ ገጥሟቸዋል፣ እንዳልኳችሁ መከራ ተቀብለዋል፣ ችግር ነበረባቸው፣ ተማርከዋል፣ ተጨንቀዋል፣ ተቸግረዋል። ነገር ግን የጸኑቱ እግዚአብሔርን በአምልኮቱ ወደኋላ ያሉቱ እንዳልኳችሁ ዮርዳኖስን ከፍሎ አሻግሯቸው አገራቸው አገባቸው። ዛሬ እኛም በተለያዩ ምክንያት ቅድም እንደነገሯችሁ በተለያዩ ምክንያት በችግር ውስጥ ያለን እግዚአብሔር ዛሬ እንዲቆመን እግዚአብሔርን በአንድነት በአንድ ሀሳብ በአንድ ቃል በአንድ መንፈስ ሆነን እግዚአብሔርን እንድናመሰግነው የሚያድረግ የእግዚአብሔር ቅዱስ መንፈስ በእያንዳንዳችን አይምሮ በእያንዳንዳችን ህሊና በጎ ነገር እያሳሰበ ከክፉ ወደ በጎ ያሻግረናል። ከኃጢአት ወደ ጽድቅ፣ ከክፋት ወደ በጎነት፣ ከመለያየት ወደ አንድነት እግዚአብሔር ያሸጋግረናል። ቅድም እንደነገራችሁ ሰው የእግዚአብሔር ቅዱስ የእጅ ስራው ነው። ነገር ግን ኢትዮጵያውያን ቅድም እንዳሏችሁ ኢትዮጵያውያን ቅድስና ያላቸው እውነተኞች ታማኞች ለእግዚአብሔርም ለሰውም ለሀገርም ለቤተሰብም ኢትዮጵያውያን ታማኞች ናቸው። ታማኝ ለእግዚአብሔር፣ ታማኝ ለራስ፣ ታማኝ ለሀገር ኢትዮጵያውያን። ታዲያ አንዳንድ ጊዜ እንግዲህ ስንዴ መካከል ክርዳድ ይበቅላል ወገኖቼ። ስንዴ መካከል በምድረ በዳ ያለፉትን ሰዎች አይታችኋቸዋል። የተጠራጠሩቱ አንገባም አንችልም እግዚአብሔር ማሻገር አይቻለውም ያሉትን ግን ቅድም አይታችኋቸዋል። በምድረ በዳ ቀርተዋል። ስንዴ ሲዘራ ንጹህ ስንዴ ነው የሚዘራው። ነገር ግን ሲበቅሉ ስንዴን ቅጠል የሚመስል እንክርዳድ ተመሳሳይ ቅጠል ያለው ክርዳድ ይበቅላል ወገኖቼ። ጌታችንም ሲያስተምር ይህንን ነው ሐዋርያቱ ጥሩ ስንዴ መልካም ስንዴ ዘርተን ነበረ፣ ክርዳድ በቅሎበታል፣ እንክርዳዱም አንዘራው፣ እንንቀለው ነው ያሉት፣ እናርመው ነው ያሉት ደቀ መዛሙርቱ። እናርመው እንንቀለው እንክርዳዱን ብለው ሲጠይቁት ተው ነው ያላቸው። ህውረ ይልሐቁ እስከ ማዕረር ነው ያሉት፣ መከር እስከሚደርስ ድረስ ተውት፣ እንክርዳዱን እነቅላለን ስትሉ ስንዴውን ትጎዱታላችሁ፣ ለነፋስ ታጋልጡላታቸው። ከውስጥ ነፋስ አፈር ስነሳ ለነፋስ ታጋልጡላቸዋለሁ ታጋልጡሳላችሁ ብሎ ነግሯቸዋል ወገኖች። ዛሬ ከሰው መካከል ከኢትዮጵያውያን መካከል ከበጎቹ ከደጋጎቹ ፍቅር ካላቸው የሀገር የወገን ፍቅር የአምላክ ፍቅር ካላቸው መካከል ተንኮለኞች እግዚአብሔርንም ሰውን የሚያስደስቱ ለሀገር የማይበጁ ለወገን የማይበጁ አንዳንድ ሰዎች ያስነሳሉ ወገኖቼ። አንዳንድ ሰዎች በአንድ ሰው ምክንያት ኃጢአት መጣ ይላል ይሆን ቅዱስ ጳውሎስ ሲናገር፣ በአንድ ሰው ምክንያት ኃጢአት ወደ ዓለም መጣ፣
በአንድ ሰው ምክንያት ዓለም ተገረፈ ይላል በመክሰፍት በኃጢአት ምክንያት በፍዳ በመርገም ተቀጣ ይላል በአንድ ሰው ምክንያት በአንድ ሰው በአንድ ጻድቅ ደግሞ በአንድ ቅዱስ ደግሞ ዓለም ተባረከ ዓለም ተቀደሰ ይላል ወገኖቼ በአንዳንድ በተንኮለኞች ምክንያት ሰው ይጎዳል ሰው ይቸገራል ኢትዮጵያውያን እኛ እዚህ እግዚአብሔር ፈቅዶልን በሰላም በፍቅር እንኖራለን እግዚአብሔር አሁንም ክፉን ነገር ያስወግድልን ፈጣሪያችን ከምድራችን ክፉን ነገር ያስወግድልን በአንዳንድ ቦታ ግን ሁላችንም ሰዎች ነን አካላት ነን ሐዋሳት ነን ሁላችንም ወገኖቼ እጃችን ከእጃችን ከጣታችን መካከል አንዲቷን ትንሿን ጣታችን ቢያማት መላ አካላችን ነው የሚጠዘጠዘው የሚነዘንዘው መላ አካላችን ነው ወገኖቼ ኢትዮጵያውያን ባንዳንድ ቦታ ሲሰቃዩ ችግር ሲደርስባቸው እና ያለን ችግር ፈጣሪዎቹ እዚያ ያለው ወገኖቻቸው መካከል ተመሳስለው የነበሩት ነገር ግን ያውሬ ጠባይ ያላቸው እዚያ ወገኖቻቸውን ሲያሰቃዩአቸው መከራ ሲያበሏቸው እና ያለን ይሰማናል ያመናል ሁላችንም ማለት ነው እንቸገራለን ወገኖቼ ይሄን ማስተገድ የሚችል ማን ነው ይሄን ማስተገድ የሚችል ማን ነው እግዚአብሔር ፈጣሪያችን ልክ እንዳሻገራቸው እኛንም ይሄንን የጭቅጭቅ የመለያየት የመከፋፈል አንዱ ወንዱን ወንድሙ ላይ የሚያነሳውን ክፋት ጥቶ በጎውን መልካሙን ነገር ባይኖራችን አምጥቶ እግዚአብሔር ያሻገረናል ወደ መልካም ዘመን ወደ በጎ ዘመን ወደ በጎ ስፍራ እግዚአብሔር ያሻገራል እንኳን ደስ አላችሁ ወገኖቼ ሁላችሁም ደስ ይበላችሁ ሁላችሁም እንሻገራለን ዛሬም እናከብረው እነሆ ኃጢአት በኃጢአት ምክንያት በመንጸፈ ወልቆ በአድራ አጋንንት ሲተቀጠቀ ነበረው የሰው ልጅ ነፃነት ያገኘበት ቀን ነው የሰው ልጅ ማለት ነው 5500 ዘመን ሲሰቃይ ተስፋ ቆርጦ የነበረ ሰው ልጅ እነሆ አምላክ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ እነሆ ወደ ዮርዳኖስ ተጉዞ ያን የዳ ደብዳቤውን በፈቃዱ የጻፈውን ደብዳቤ የደመሰሰበት ያጠፋበት ያስወገደበት ነፃነት ለሰው ልጅ ያጎናጸፈበት እለትና ዋዜማ ነው ማለት ነው ወገኖቼ ከነም እናከብረው ሁላችንም ስለዚህ ሁላችንም እያንዳንዳችን ይሄን በዓል ስናከብር ለሀገራችን ለኢትዮጵያ ለምድራችን ለተሸገሩ ሰዎች ለተዘቃዩ ሰዎች ሁላችንም ጸሎት ያስፈልገናል ጸሎት ወደ ፈጣሪያችን ወደ እግዚአብሔር ወደ አምላካችን ሆይ ኢትዮጵያን ይቅር በላት ኢትዮጵያን ይቅር በል ማረን ይቅር በለን ክፉን አስወግድ በጎውን ነገር አምላካችን ለምድራችን አጎናጽፍልን ይያል እግዚአብሔርን ማሳሰብ ያስፈልገናል ወገኖች እግዚአብሔርን መጠየቅ ያስፈልገናል አሁን አንድ ሆነን በዚህ አደባባይ ተገኝተናል በአንድነት በአንድ ሐሳብ ሌላ ሐሳብ ምንም የለን ሁላችንም እዚህ የተሰበሰብነው በረከትን ፍቅርን አንድነትን ክብርን ለማግኘት ነው ወገኖች ሌላ ምንም ምን ፈልገው የለም አንድ ነገር ለማግኘት ብቻ ነው ሁለተኛ ኢትዮጵያዊነታችንን ለመግለጽ ነው ኢትዮጵያዊነታችንን እነሆ በዚህ አደባባይ ተሰብስበን ኢትዮጵያውያን አባቶቻችን የሰሩልን ስርዓት እያቆየን አዳዲስ ስርዓት የፈጠርን አሁን ዲ ወጣቶቹ እንደምናየው በመንጣፉ በዚህ በሰንደቅ ዓላማው በተለያዩ ምክንያት አዳዲስ ፈጠራዎች እየመጡ አዳዲስ መልክ አዳዲስ ውበት እየሰጠን የአባቶቻችንን ታሪክ ቅርስ ትውፊት ለመጠበቅ ለማስከበር ጭምር ስለሆነ ወገኖች እግዚአብሔር አምላካችን በበረከቱ በረድኤቱ እንዳይለያችሁ ኢትዮጵያን አንዳንድ ጸሎት አንዳንድ ሰላም ለኪ አንዳንድ አወነ ዘበሰማያት ለሀገራችን ለኢትዮጵያ እንድትጸልዩ እግዚአብሔር ይርዳችሁ ነው ማለት ነው እግዚአብሔር አምላካችን በመረቱ ይጎብኛችሁ እግዚአብሔር አምላካችን ዮሐንስን ኢየሱስ ክርስቶስ ወደ ዮሐንስ ሄዶ
ዮሐንስን ፈቃዱን እንደጠየቀ በእያንዳንዳችን ህይወት ውስጥ ክርስቶስ ይስተናገድበት ወገኖቼ። በእያንዳንዳችን ህይወት ኢየሱስ ክርስቶስ ይስተናገድበት። የእያንዳንዳችን ህይወት ኢየሱስ ክርስቶስ ይጎብኝልን። ፍቅሩን እንደሸማ ያላብሰን። ከክፉ ነገር ይሰውረን። ኢትዮጵያ ሀገራችንን በቸርነቱ ይጎብኝልን። አባቶቻችንን ይረዳቸው። አባቶቻችን ያከበራቸው እናንተንም ሁላችሁንም ያክብራችሁ ይርዳችሁ። በረድኤት ያላችሁ ከክፉ ነገር ይሰውራችሁ። የእመቤታችን የአምላክ የወላዲተ አምላክ በረከቷ ይደርባችሁ። መልካም በዓል መልካም የሰላም የፍቅር በዓል ያድርግልን ያድርግላችሁ። በሰላም ያሳድረን በሰላም ያሳድረን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር መንግሥትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር የዕለት እንጀራችንን ስጠን ዛሬ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና ኃይል ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በአሳብሽ ድንግል በሥጋሽም ድንግል የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። ጋኔ ተመላይ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህን እማጽናለን። ኃጢአታችንን ሙድ ይቅር በለን፣ በሰላም ወደ ቤታችን እንድንገባ የበቃን አድርገን። ኮኑ ፍትዋነ ወንጹሐነ ይረሴን ይረሴክሙ ድኅላነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ። በእንተዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ ሆይ የኔንም የሕዝብንም ኃጢአት ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ባርካችሁ። እሺ፣ ልል እያላችሁ እግዚአብሔርን ታመሰግናላችሁ። ማስታወቂያዎች ይኖሩናል። እዚህ መድረክ አካባቢ እባካችሁ ለታቦታቱ ክብር ለአባቶች ክብር ስትሉ ስርዓት ባለው መልክ ለመንቀሳቀስ ሞክሩ። የአስተባባሪ ወንድሞቻችን እህቶቻችን እንደዚሁ የማስተባበር ስራችሁን ቀጥሉ። እባካችሁ ህጻናት እንዳይጎዱብን፣ አረጋውያን አባቶቻችንም እንደዚሁ በጥንቃቄ ወደ ቤታቸው መንቀሳቀስ እንዲችሉ እና በቦታቸው መቀመጥ እንዲችሉ የራሳቸው በኩላችሁን አስተዋጽኦ አድርጉ። የደብረ ብርሃን ደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን ህንፃ ሰሪ ኮሚቴ የቶርሞላ ዝግጅት ስላዘጋጀ በማህበራት አማካኝነት እየዞረ ስለሆነ ሁላችሁም እንግዲህ የበረከቱ ተሳታፊ እንድትሆኑ ቅድስት ቤተ ክርስቲያን ትጠይቃለች። የበረከት ተሳታፊ እንድትሆኑ ማለት ነው። ከዚህ በመቀጠል ማህሌቱ እንግዲህ ዛሬ ተረኛው የደብረ ጽባህ ቅዱስ ጊዮርጊስ ቤተ ክርስቲያን ስለሆነ አባቶቻችን ካህናት በአስተዳዳሪያችን በመላከ ፀሐይ ቀሲስ ክፍሌ ደሳለኝ እየተመራ ማህሌቱ አሁን ይቀጥላል። እስከዛው ድረስ ግን ትምህርተ ወንጌል ይኖራል። ሰፋ ያለ ትምህርተ ወንጌል ይኖራል። መምህራን አሉ፣ ተጋባዥ መምህራን በመካከላችን አሉ። መሄድ አይቻልም። ታቦታቱ መንበራቸው ድንኳናቸው ከገቡ በኋላ በቀጥታ ሁላችንም በዚህ ቁጭ ብለን የእግዚአብሔርን ቃል እንማራለን። ከዛ ውጭ አሁንም የደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት የግጥም መድበል አዘጋጅተዋል። ህንፃ ማሰሪያ የሚውል ነው። ለሰንበት ትምህርት ቤቱ ህንፃ ማሰሪያ አገልግሎት የሚውል ነው እና 50-50 ብር ነው። በመካከላችሁ ይዞራል። እሱን እየገዛችሁ የበረከት ተሳታፊ የሆናችሁ እግዚአብሔርን ታመሰግናላችሁ። ምንም እያላችሁ እግዚአብሔርን አመስግኑ። ታቦታቱ ወደ ድንኳናቸው እየገቡ ነው። ይባርኩን፣ ሊቀድሱን፣ ሰላማችንን፣ ነፃነታችንን ሊያጎናጽፉን እነሆ በህይወት በጤና መኖር እንድንችል እግዚአብሔርን እነሆ በዚህ መልክ እያከበርን እንገኛለን እና ለታቦታቱ ክብር ስጡ።
በድንኳናቸው እየገቡ ነው። ምንም አይቻልም ቁጭ ብላችሁ እግዚአብሔርን ቃል ትማራላችሁ። ታላላቅ ተጋባዥ መምህራን፣ ጸጋው የበዛላቸው መምህራን በመካከላችን አሉ። እነሱ የእግዚአብሔርን ቃል አሁን ይመግቡናል። ቅድም እንዳስተማሩን እንዳጣጣችን የእግዚአብሔርን ቃል እንማራለን። ዝማሬ አለ፣ አገልግሎት አለ። በመቀጠል ደግሞ እንደዚሁ ማለቱ ይቆማል ማለት ነው። አባቶቼ እናቶቼ፣ እንግዲህ የባረከን የቀደሰን እዚህ ያደረሰን የአባቶቻችን ቅዱስ አምላክ እግዚአብሔር የተመሰገነ ይሁን። ከዛ ዝማሬ ይቀጥላል። መልእክት እንሰማለን ሁላችንም በእያላችሁ።